የዛሬውን ምገባ ያካሄዱልን በገነት ጸጋዬ ስም ነው ወይም ደግሞ ወለተ ማርያም ናት በወለተ ማርያም ስም ነው እንዳጋጣሚ ሆኖ ሩዝ በስጋ ነበር አብሉ ያለችን እኛ ተሳስተን ሩዝ በዳቦ ብቻ ሌላ ግማሹን አብልተን ነበር ሌላ ቦታ ማለት ነው ከዛ ያው እኛ እንደ ተሳሳትን ከበተናግሮን አርመን ድጋሚ ሌላ ሩዝ የ600 ሰው በአጠቃላይ 1200 ሰው ማለት በፊት 600 ሰው ያበላን አሁን ደግሞ 600 ሰው ይዘን መተናል እና የወለተ ማርያምን ወይም ገነት ጸጋዬ ነፍሲ ማር በሉልን ነፍሲ ማር በሉልን አሜን የገነት ጸጋዬን ወለተ ማርያምን ነፍስ ይማርልን እግዚአብሔር ይስጥልን ሁለት ጊዜ በተከታታይ 600 ሰው በአጠቃላይ 1200 ሰው ምግብ በሩዝ በዳቦ አብልተውልናል ሩዝ በስጋ ነበረ ግን ያው በእኛ ስተት ለሁለት ከፍለ ነው ሩዝ በዳቦ ሩዝ በስጋ ቢሆን ኖሮ ያው 600 ሰው ብቻ ነበረ ነገር ግን ሩዝ በዳቦ ሲሆን 1200 አድርገናል እንዳጋጣሚ እየሰጠን ያለውም ገዳም ወይ ቤተክርስቲያን ስለሆነ አብዛኞቹ ደግሞ የጽጌ ጾም ስለሚጾሙ ለበጎ አድርጎታል እግዚአብሔር ይስጥልን በጣም እናመሰግናለን ነፍስ ይማርልን የተከበራችሁ ወንድሞቻችን እህቶቻችን ይህን ቪዲዮ የምትከታተሉ ኢትዮጵያ ውስጥም ከኢትዮጵያ ውጭ ያላችሁ ሰዎችም እንደምታውቁት ጎጃም በረንዳ ወለጋ ሆቴል ፊት ለፊት ነዳያንን መግብ ነበረ ነገር ግን ያው እዛ ጋር ስለተከለከለ እኛ እንደዚህ ምግብ የሚያስፈልጋቸው ሰዎች አካባቢ እየሄድን ምግብ እየሰጠን ነው 0911112752 ዋትሳፕ እና ቫይበር አለ እንደዚሁም በ0949465946 ቴሌግራም አለ በዛ ማግኘት ይችላላችሁ በአካልም ጎጃም በረንዳ ወለጋ ሆቴል ፊት ለፊት እንገኛለን የዛሬውን የሩዝ በዳቦ
ምገባ ያካሄዱልን የገነት ጸጋይ ወይም የወለተ ማርያም ቤተሰቦች ናቸው። እግዚአብሔር ይስጥልን። በጣም ነው እናመሰግን። ነፍስ ይማርልን የወለተ ማርያም ነፍስ ይማርልን ነፍስ ይማር ይያላችሁ እሺ የወለተ ማርያም ነፍስ ይማርልን እግዚአብሔር ይስጥልን የገነት ጸጋይ ነፍስ ይማርልን እግዚአብሔር ይስጥልን እናመሰግናለን ነፍስ ይማርልን ከዚህ በፊት ሩዝ በስጋ አብሉ ነበር የተባልነው እና እንዳጋጣሚ ነገር ስላልተመቻቹ ስለነበረ ወይም በስህተት ሩዝ በዳቦ ብቻ አብልተን ነበር። ዛሬ ደግሞ ያው የሩዝ በስጋ የነበረውን መጀመሪያ በአብልተን ነበር ሩዝ በስጋ ተብለን እኛ ሩዝ በዳቦ ብቻ አብልተን ነበር። ስለዚህ ኢሳቡ ትክክል እንዲመጣ ደግሞ ዛሬ እኛ ምን አድርገናል? ሩዝ በዳቦ ድጋሚ አብልተናል።